ሰላም እንዴት ናችሁ? ታደሰ እባላለሁ። እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ደግሞ በዚህ ቱቶሪያል እንዴት የሎካል ሰርቨር ሴትአፕ ማድረግ እንደምንችል አሳያችኋለሁ። አንዳንዶቻችሁ በኮሜንት ላይ በጠይቃችሁ መሰረት ዛሬ እንግዲህ ይህንን ቪዲዮ ይዤ መጥቻለሁ ማለት ነው። እንግዲህ እንዴት ሎካል ሰርቨር ሴትአፕ እንደምናደርግ ሁለት ሶፍትዌሮች ተጠቅሜ የሚያሳያችሁ። የመጀመሪያው ሶፍትዌር ዛምፕ ይባላል። እንግዲህ አንዳንዶቻችሁ ታውቁታላችሁ ብዬ አስባለሁኝ። ዛምፕ እንግዲህ እዚህ ዌብሳይታቸው ላይ መታችሁ ብታዩ Apache friends.org ብላችሁ ብትመጡ ይሄንን ታገኛላችሁ። ወይም ደግሞ ሊንኩን በዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። ዛምፕ ማለት ምን ማለት ነው? ዛምፕ is the most popular PHP development environment የፒኤችፒ ዴቨሎፕመንት ኢንቫይሮንመንት ነው። እንግዲህ ሎካል ሰርቨር ራን ማድረግ ሲኖርብን የምንጠቀምበት ነው ማለት ነው። ዛምፕ አብሪቬሽን ነው። እዚህ ጋር እንደምታዩት ኤን ብታዩ እዚህ ጋር ኤ ማለት አፓቺ ለማለት ነው። ኤም ደግሞ ማሪያዲቢ ማለት ነው። ማሪያዲቢ ዴታቤዝ ነው። ማይስኩኤል ነው የሚጠቀመው። ፒ ደግሞ እዚህ ጋር ፒኤችፒ ነው። እንደገና የመጨረሻው ፒ ደግሞ ፐርል ለማለት ነው። እነዚህ ደግሞ ፕሮግራሚንግ እና ስክሪፕቲንግ ላንጉጆች ናቸው ማለት ነው። ይሄኛው አፓቺ የሚለው ሰርቨራችን ነው። ኤክስ ደግሞ ክሮስ ፕላትፎርም የሚለውን ለማመላከት ነው። ክሮስ ፕላትፎርም ማለት በዊንዶውስም በሊኒክስም እንደዚሁም ደግሞ በማክ ኦፕሬቲንግ ሲስተሞች ላይ እንደሚሰራ የሚያመላክተን ነው ማለት ነው። ይሄ ኤክስ የሚለው ማለት ነው። በአጠቃላይ እንግዲህ ዛምፕን በኮምፒውተራችን ከጫንን እነዚህን አይነት ሰርቨርንም ለዴታቤዝንም እንደዚሁም ላንጉጆችን የስክሪፕቲንግ እና የፕሮግራሚንግ ላንጉጆችንም በአንድ ላይ እንድናገኝና ሎካሊ ሰርቨራችን ለቀን ኦንላይን እንደተለቀቀ አስመስለን ኮምፒውተራችን ውስጥ ዲዛይን እንድናደርግ ዌብሳይታችንን ያግዘናል ማለት ነው። ሁለተኛው ደግሞ ሎካል ይባላል። ሎካል wp.com ብላችሁ ብትመጡ ይሄንን ልታገኙ ትችላላችሁ። ይሄንንም እንግዲህ በዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። ሎካል የሚባለው ሎካል ባይ ፍላይዊል ነው የሚባለው። ፍላይዊል የሚባል ካምፓኒ አለ፣ የዌብ ሆስቲንግ ካምፓኒ ነው። እነሱ ናቸው ይሄንን ዴቨሎፕ ያደረጉት እና ይሄንን ዳውንሎድ አድርገን በኮምፒውተራችን ላይ ጭነን እንግዲህ የሎካል ዴቨሎፕመንት ኢንቫይሮንመንት ማግኘት እንችላለን ማለት ነው። በጣም አሪፍ ሶፍትዌር ነው። ግን ወርድፕረስን ብቻ ነው እንድንጠቀም የሚያደርገን፣ ሌሎች ነገሮችን መጠቀም አንችልም። ዳውን ሳይዱ ይሄ ነው። ለማንኛውም ግን ዛሬ የማሳያችሁ የዛምፕን አጫጫን ይሆናል፣ እንዴት ሴታፕ እንደምታደርጉ እና ከዛ ላይ ደግሞ እንዴት ወርድፕረስ ጭናችሁ ሴታፕ ማድረግ እንደምትችሉ አሳያችኋለሁ። በሚቀጥለው ቪዲዮ ደግሞ በዚህ በሎካል ደግሞ እንዴት ሴታፕ እንደምታደርጉ እና ወርድፕረስን ጭናችሁ እንዴት ዲዛይን ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ የዛሬውን ቪዲዮ እስከ መጨረሻው ድረስ እንድታዩና ላይክ እንድታደርጉት ጋብዛችኋለሁ። በቀጣይ ደግሞ ይሄኛውን የሎካል ባይ ፍላይዊል የተሰኘውን ቪዲዮ ደግሞ ስለቅ እንዲደርሳችሁ ደግሞ ሰብስክራይብ በማድረግ እንደዚሁም ደግሞ የደወል ምልክቱን በመጫን ኖቲፋይድ መሆን ትችላላችሁ ማለት ነው። እንግዲህ ምንም ጊዜ ሳንጨርስ ዛሬ ወደ ምንማረው ትምህርት በቀጥታ እንገባለን ማለት ነው። ኦኬ እንግዲህ በቀጥታ የምናደርገው ምንድን ነው? ኦፕሬቲንግ ሲስተማችንን መርጠን ለኦፕሬቲንግ ሲስተማችን የሚስማማንን ዛምፕ ዳውንሎድ እናደርጋለን ማለት ነው። እኔ በኔ ኬዝ እንግዲህ ዊንዶውስ ነው የምጠቀመው። ስለዚህ እዚህ ጋር ዛምፕ ፎር ዊንዶውስ የሚለው ላይ መጥቼ ክሊክ አደርጋለሁ ማለት ነው። እንደዚህ ሳደርግ እንደምታዩት እንግዲህ አመቶልኛል ዳውንሎድ ፋይሉን ማለት ነው። የት ላይ ዳውንሎድ አድርግልን የሚለው እኔ ዳውንሎድስ የሚለው ፎልደር ውስጥ እንዲሆን አድርጋለሁ። ከዛ ሪኔም አድርገዋለሁ። እስከዚህ ድረስ ያለውን አጠፋውና ከዛ ሴቭ እለዋለሁ። ከዛ ስታርት ዳውንሎድ እላለሁ። እንደ ኢንተርኔታችሁ ፍጥነት እንግዲህ ቶሎ አውርዶ ይጨርሳል ብዬ አስባለሁ። እኔ ፋስት ፎርዋርድ አደርገዋለሁ ማለት ነው። ኦኬ እንግዲህ እንደምታዩት እንግዲህ ጭኖ ጨርሶልናል ማለት ነው። እዚህ ጋር መተን ኦፕን ፎልደር እንለዋለን። እንግዲህ ዛምፓችን ተጭኖ ጨርሶልናል ማለት ነው። ምንድነው የምናደርገው? ቀጥታ ለመጫን ደብል ክሊክ እናደርግበታለን። ይህንን ሚኒማይዝ ማድረግ እንችላለን። ይህንን ሚኒማይዝ ማድረግ እንችላለን። እዚህ ጋር የስ እንለዋለን። ይህንም ኦኬ እንለዋለን። ከዛ ኔክስት እንላለን። እዚህ ጋር እንግዲህ የሚያስፈልጉት እያንዳንዱ ቅድም ስነግራችሁ የነበረው
ሰርቨሩ ዴታቤዛችን ፋይል ትራንስፈር ፕሮቶኮል አለ ፋይል ዚላ የሚባል ቶምካት ምናምን አሉ እዚህ ጋር php perl እነዚህ ሁሉም የሚያስፈልጉ ስለሆኑ ሁሉም እንዲጫኑ ያስፈልጋል ማለት ነው ስለዚህ እዚህ ጋር ኔክስት እንላለን ከዛ ፎልደር ምረጡ ይላል እዚህ ጋር ኔክስት እንደምታዩት the selected folder is not empty ይላል ይሄ የሚለው እኔ ከዚህ በፊት ስለጫንኩኝ ነው ማለት ነው Xampp ስለጫንኩት ነው ኦሬዲ ስለተጫነ ነው በኔ ኮምፒውተር እናንተ ግን ኔክስት ብላችሁ ምንም ኮምፕሌክስ ነገር የለውም እሱን ፊኒሽ ትሉታላችሁ ማለት ነው ከዛ ፊኒሽ ካላችሁት በኋላ እዚህ ጋር ትመጡና ሎካል ዲስክ ሲ የሚለውን ትመርጣላችሁ ከዛ እዚህ ጋር Xampp የሚል ፎልደር ታገኛላችሁ እና እሱ ላይ ደብል ክሊክ ታደርጋላችሁ ከዛ እዚህ ጋር ፈልጋችሁ htdocs የሚል ታገኛላችሁ እዚህ ጋር ይሄን htdocs የሚለውን ደብል ክሊክ ታደርጉታላችሁ እንደዚህ ስታደርጉት እዚህ ውስጥ አንዳንድ ፋይሎች ይኖራሉ እንግዲህ ፍሬሽ ኢንስታሌሽን ሲሆን ወይም ደግሞ አዲስ ስትጭኑት እንደዛ ይኖራል ሁሉንም ሴሌክት አድርጋችሁ ማጥፋት ትችላላችሁ ማለት ነው አሁን እንግዲህ Xamppችን በትክክል ተጭኖልናል ማለት ነው ቀጥሎ እንግዲህ የሚሆነው ምንድነው ወርድፕሬሳችንን ማውረድ ነው ይሄን መዝጋት እንችላለን ወርድፕሬሳችንን ማውረድ ነው የሚሆነው እንግዲህ ቀጣዩ እዚህ ጋር መተን ጌት ወርድፕሬስ የሚለውን እናከዋለን ከዛ እዚህ ጋር ዳውንሎድ ኤንድ ኢንስታል የሚላል እሱን እናከዋለን ከዛ ይሄን ያመጣልናል እንግዲህ ሌተስቱን ነው እዚህ ጋር ያመጣልን ማለት ነው ኪን ክሊክ እናደርጋለን ኦኬ እንደምታዩት እንግዲህ የወርድፕሬስ 5.7.zip ብሎ ዚፕ ፋይል ዳውንሎድ እንድናደርግ አምጥቶልናል ዳውንሎድ ማድረግ የምንፈልግበት ፓዛችን ላይ እንመርጥና ኤስ እንለዋለን ከዛ ሰርች ዳውንሎድ እንለዋለን እንግዲህ ፋስት ስለሆነ ዳውንሎድ አድርጎ ጨርሶልናል ከዛ ኦፕን ፎልደር እንላለን እዚህ ጋር ስለዚህ ወርዶ ከጨረሰልን በኋላ ምን እንደምናደርገው ዚፕ ፋይል ስለሆነ ኤክስትራክት እናደርጋለን እዚህ ጋር ኤክስትራክት ሄር የሚለውን እንነካዋለን የተወሰነ ሰከንዶች ይወስዳል ኤክስትራክት ለማድረግ ከዛ እዚህ ወርድፕሬስ የሚለውን ይሄንን ከትንልና ከዛ ምን እንደምናደርገው እዚህ ጋር ሲ ላይ እንመጣለን ተመልሰን ከዛ Xampp ላይ ከዛ htdocs ላይ እንመጣና እዚህ ጋር ፔስት እናደርገዋለን ከዛ ይሄን ሪኔም እናደርግና የዌብሳይታችንን ስም እንሰጠዋለን ኢትዮ ዲዛይን ብለው ከዛ እዚህ ጋር እንገባላ ስናይ እዚህ ጋር እንግዲህ የሚታያችሁ በሙሉ ከወርድፕሬስ ጋር የመጡ የወርድፕሬስ ሴትአፕ ፋይሎች ናቸው ማለት ነው ከዛ ምንድነው የምናደርገው እዚህ htdocs ውስጥ እንመለስና Xampp የሚለው ላይ እዚህ ጋር Xampp ውስጥ ሆነን ወደ ታች ብንሄድ Xampp ኮንትሮል የሚል ፋይል exe ፋይል እናገኛለን እሱን ደብል ክሊክ እናደርግበታለን እንደምታዩት እንግዲህ የዛምፕ ኮንትሮል ፓነል መጥቶልናል ማለት ነው ስለዚህ ይሄ አፓቼ እና ማይስኩኤል የሚለውን በዚህ ኬዝ የምንፈልገው አፓቼ እና ማይስኩኤል የሚሉትን ሁለቱን ስታርት እናደርጋለን እዚህ ጋር እንደምታዩቸው እንግዲህ አንደኛው አረንጓዴ ሆኗል ሁለቱም አረንጓዴ ሲሆኑ ጠብቀን አረንጓዴ ከሆኑ በኋላ እንግዲህ ሎካል ሰርቨራችን ተለቋል ማለት ነው ስለዚህ ቺን ዘጋና እዚህ ብራውዘራችን ላይ መተን ሎካል ውስጥ ስላሽ ብለን የዌብሳይታችን ስም ምንድነው htdocs ውስጥ ገብተን እዚህ ጋር እቺ ኢትዮ ዲዛይን ብለን ያልናት ማለት ነው ስለዚህ እሷን ኮፒ እናደርጋትና እዚህ ጋር መተን ፔስት ብለን ከዛ ሎካል ውስጥ ስላሽ ኢትዮ ዲዛይን የሚል መሆኑን አረጋግጠን ከዛ ኢንተር እንላለን ማለት ነው ኦኬ እንደምታዩት እንግዲህ የወርድፕሬስ ኢንስታሌሽን ሴትአፕ መጥቶልናል ማለት ነው ስለዚህ እንግሊሽ የሚለውን ከመረጥን በኋላ ዲፎልት የተመረጠው ነው ከዛ ኮንቲኒው እንላለን ከዛ ኮንቲኒው ስንል ዴታቤዝ ኔም ዴታቤዝ ዩዘር ኔም ፓስወርድ እና ይቀናል እኛ ግን በዚህ ኬዝ የለንም ስለዚህ አሁን ከስክራች ነው ራሳችንን ክሬት የምናደርገው ማለት ነው ስለዚህ ቀላል ነው ሎካል ውስጥ ካልን በኋላ phpMyAdmin ብለን ሰርች እናደርጋለን እንግዲህ ይሄ ዴታቤዛችን ነው ማለት ነው እዚህ ጋር ነው ዴታቤዝ ክሬት የምናደርገው ስለዚህ እዚህ ጋር ዴታቤዝ አለ እዚህ ጋር የምታያቸው እንዳሉ ዴታቤዞች ናቸው እዚህ ጋር ክሊክ ማድረግ ትችላላችሁ ወይም ደግሞ እዚህ ጋር መጣችሁ ኒው ማለት ትችላላችሁ በዚህኛው ላሳያችሁና ዴታቤዝ የሚለው ላይ ክሊክ ታደርጋላችሁ ከዛ ኢግኖር በሉት ይሄንና
እዚህ ጋር ዴታቤዝ ኔም ይጠይቀናል። እዚህ ጋር ኢትዮን በለው ዝም ብለን ከዛ ክሬት እንላለን። ኖርማሊ እንደምታዩት ምንም አይነት ቴብል የለውም ለጊዜው ምንም ገና አዲስ ክሬት ያደረግነው ስለሆነ። ከዚህ በኋላ ግን እንመለስና እዚህ ጋር ሌትስ ጎ እንላለን። ዴታቤዝ ኔም በሚለው ቦታ ላይ አሁን ክሬት ያደረግነውን የዴታቤዝ ኔም እናስገባለን ማለት ነው። ኢትዮ ነበር ያልነው ኢትዮ እንላለን ማለት ነው። ዩዘር ኔም የኔ ሩት ነው፣ የእናንተን እንግዲህ ማየት ትችላላችሁ። ፓስወርድ የለውም። ከዛ ሰብሚት እንላለን ማለት ነው። ከዛ ራን ኢንስታሌሽን የሚል ይመጣል። እሱን ክሊክ እናደርጋለን። ከዛ የሳይታችሁ ታይትል ነው የሚለው ኢትዮ ዲዛይን ልበለው በኔ ኬዝ። ፓስወርድ እና ዩዘር ኔማችሁን እዚህ ጋር ማስገባት ትችላላችሁ። እኔ አድሚን ልበውና እዚህ ጋር ኮንፈርም ማድረግና ኢሜይላችሁን እዚህ ጋር ታስገባላችሁ። ከዛ ኢንስታል ወርድፕሬስ የሚለውን እንነካለን ማለት ነው። ኦኬ እንደምታዩት እንግዲህ ሰክሰስፉሊ ኮምፒውተራችን ላይ ጭነናል ማለት ነው። ኮምፕሊት ተጭኗል ማለት ነው። እዚህ ጋር ተመልሰን መተን ባዶ ነበረ ቅድም ታሳያቸው። አሁን ግን እዚህ ጋር ሪፍሬሽ ባደርገው እንደምታዩት እንግዲህ ብዙ ቴብሎች እንግዲህ አስገብቶልናል ማለት ነው። የወርድፕሬስን ኢንስታሌሽን ሰክሰስፉሊ በመጨረሳችን ምክንያት ማለት ነው። ስለዚህ ይህን ክሎዝ እናደርጋለን። ከዛ ሎጊን እናደርጋለን። አድሚን እና አድሚን ነው ብለን የሰጠነው ፓስወርዳችን። ስለዚህ እሱን እናስገባና ሪሜምበር የሚለውን እንመርጥና ሎጊን እንላለን። ሪሜምበር የሚለውን የምንመርጠው ያው በኋላ ላይ ተመልሰን ስንገባ እንዲያስታውሰን ነው፣ ድጋሚ ፓስወርድ እና ዩዘር ኔም እንዳይጠይቀን ማለት ነው። ኦኬ እንደምታዩት እንግዲህ ሰክሰስፉሊ ወርድፕሬስን በሎካል ሰርቨራችን ላይ ጭነን ጨርሰናል ማለት ነው። እዚህ ጋር መጥታችሁ በአዲስ ታብ ላይ ብትከፍቱት ላይቭ ሳይቱ እንደምታዩት እንግዲህ ተጭኖ ጨርሶልናል ማለት ነው። ከዚህ በኋላ እንግዲህ ዲዛይን ማድረግ ነው የሚቀረን ማለት ነው። ዲዛይን ማድረግ እንችላለን ከዚህ በኋላ ማለት ነው። እና ቲማችንን ከፈለግን መቀየር እንችላለን። ለምሳሌ እዚህ ጋር አፒራንስ ላይ መተን ቲም ከፈለግን ከዚህ ውስጥ ካሉት ውስጥ መምረጥ እንችላለን። ይሄ ነው ከረንት ላይ የሚሆነው። አዲስ ማስገባት ብንፈልግ ለምሳሌ እዚህ ጋር መተን ለምሳሌ አስትራ ቲም መጠቀም ብንፈልግ እዚህ ጋር አስትራ የሚለውን እንመርጥና ኢንስታል ማለት እንችላለን። እዚህ ጋር ባይ ዘ ወይ ስለ አስትራ ቲም ወደፊት ቪዲዮዎችን እሰራለሁ። ፍላጎታችሁ ከሆነ ስፔሲፊካሊ በዚህ ቦታ ላይ እንሰራለን እንፈልጋለን የምትሉ ካላችሁ ስለዛ ነገር በኮሜንት ሴክሽን ላይ ታስቀምጡልኝና ልትጠይቁኝ ትችላላችሁ። በሌላ ጊዜ እንግዲህ ቪዲዮዎችን ስሰራ ያንን ኮንሲደር አድርጌ እንድሰራ ይሆናል ማለት ነው። እና አስትራ በጣም አሪፍ ቲም ነው። በቀጣዩ ቪዲዮ እንግዲህ ሌላም ቲም አለ ኬደንስ የሚባል ስለሱም እንግዲህ የተወሰነ እላችኋለሁ። እንግዲህ ኢንስቶል አድርጎ ጨርሷል። ቀጥታ አክቲቬት እንለዋለን ማለት ነው። አክቲቬት ስትሉት እንግዲህ የመጀመሪያ ሆኖ መጥቷል። ይሄ ነበር ቅድም አክቲቬት የተደረገው። አሁን ደግሞ ይሄ አሁን የመረጥነው ወይም ደግሞ አሁን ኢንስታል ያደረግነው የአስትራ ቲም ኢንስታል ሆኗል እና እንደዚሁም ደግሞ ዲፎልት የተመረጠው እሱ ሆኗል አክቲቭ የተደረገው እና አክቲቭ የተደረገውም ደግሞ እሱ ሆኖልናል ማለት ነው። እዚህ ጋር መተን አሁን ሪፍሬሽ ብናደርገው እንደምታዩት እንግዲህ አፒራንሱ ይቀየራል ማለት ነው። አፒራንሱ የተቀየረው ይሄ የአስትራ ቲም አፒራንስ ነው። ከስተማይዝ እንዴት እንደሚደረግ በሌላ ጊዜ ያሳያችኋለሁ ማለት ነው። እንግዲህ ይህንን ይመስል ነበር የዛሬው ቪዲዮ። በቀጣይ ቪዲዮ ስለ ሎካል ባይ ፍላይዌል እንዴት ደግሞ ሴትአፕ እንደሚደረግ አሳያችኋለሁ። እንዴት ወርድፕሬስን በዛ ላይ እንደምትጭኑ አሳያችኋለሁ። በጣም የሚገርም ፊቸር አለው ደግሞ በዚህ በዛምፕ ላይ የማታገኙት ነገር። እንግዲህ ያን ቪዲዮ እንግዲህ ሰብስክራይብ አድርጋችሁ እንደዚሁም የደወል ምልክቱን ተጭናችሁ እንግዲህ እንድትጠብቁ ጠይቃችኋለሁ። ሀሳብ፣ አስተያየት፣ ጥያቄዎች ምናምን ቢኖሯችሁ እያንዳንዳቸውን ነገሮች እንግዲህ ኮንታክት ልታደርጉ ትችላላችሁ። ይህ ቪዲዮ ከተመቻችሁ ላይክ እንድታደርጉና ለሌሎች ደግሞ ሼር እንድታደርጉላቸው እና ከዚህ ቪዲዮ እንግዲህ እነሱም እንዲጠቀሙ እንድትረዷቸው ቻናላችንንም ደግሞ እንድታግዙ ጠይቃችኋለሁ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ በሰላም ቆዩ።